ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን ተከታዩን ጽሑፍ ይዘንላችሁ መጥተናል አብራችሁን ቆዩ የቀኝ ዘመምና ግራ ዘመም ሀሁ አጀንዳ ሆኗልና በኢትዮጵያ ፖለቲካ ግራ ዘመምና ቀኝ ዘመም እንደሚለው ግራ የገባው ፖለቲካ የለም ቀኝ ዘመም የሚባሉት ግራ ዘመም ከሚባሉት የተሻለ ግራ ዘመም የሚሆኑበት ጊዜ አለ በተቃራኒው ግራ ዘመም የሚባሉት ከቀኝ ዘመሞቹ የባሰ ቀኝ ዘመም የሚሆኑበት ጊዜ አለ ቀላል ትርጉም ወጋ ጥባቂና ተራማጅ ቀኝ ዘመም የሚባሉት በጥቅሉ የግዛት አንድነት ሪፐብሊካኒዝምና የባህልና ወጋ ጥባቂዎች ናቸው ጠንካራ መንግስት የስልጣን ተዋረድ በሄርተኝነትና ስርዓት ተኮር ናቸው ግራ ዘመም የሚባሉት ደግሞ ለግለሰቦች አርነት ለቡድኖች እኩልነት ለተለያዩ ወገኖች እርስ በርስ ወዳጅነት ለዜጎች መብቶች ከምንም በላይ ቅድሚያ ይሰጣሉ ግራ ዘመም የሚባሉት ሌላ ስማቸው ሊበራል ወይንም ተራማጅ ነው ቀኝ ዘመም የሚባሉት ደግሞ ኮንዘርቫቲቭ ወይም ወጋ ጥባቂ ናቸው በእነዚህ አባባሎች እነማን ናቸው ኢትዮጵያውያኑ ቀኝ ዘመሞች እነማንስ ናቸው ኢትዮጵያውያኑ ግራ ዘመሞች በተለምዶ ኢትዮጵያ ትቅደም ባዮች ቀኝ ዘመም ዘውጌ ቅደም ባዮች ግራ ዘመም ተደርገው ነው የሚሳሉት ፌደሬሽኑ ከመመስረቱ በፊት እጅግ የተማከለ መንግስት ለነበር የብሔር መብት አራማጆች ጥያቄያታቸው ያካታችነት ሊባል ይችላል ይሆናል ስለዚህ ያኔ ግራ ዘመም ወይም ተራማጅ ናቸው ቢባሉ አይበዛባቸውም ነበር የብሔር መብቶች አራማጆች አሁን ግን የየራሳቸው ሀገረ መንግስት ህዝብ ግዛትና ራስ ገዝ መብቶች ያሏቸው ከመሆኑ አንፃር የክልል ብሔር ወይም ዘውግ ብሔርተኝነት አራማጆች ምድብ ተራቸው ቀኝ ዘመምነት ነው ምክንያቱም በእነዚያ ክልላዊ ሀገረ መንግስታት ውስጥ ግራ ዘመሞቹ ላናሳዎቹ የተለዩት እየተገፉት መብቶች የሚታገሉት ናቸው ነገር ግን የፖለቲካ ተዋጽኦ ቆሞ ቀር ስለሆነ ዛሬም የዘውግ ብሔርተኞች እንደ ማንነት አካታች ስርዓት ጠያቂ ግራ ዘመም ወይም ተራማጅ ተደርገው ይሳላሉ ይህ ማለት በርግጥ የኢትዮጵያ ብሔርተኝነት አራማጆች ግራ ዘመም ናቸው ማለት አይደለም ብዙዎቹ ቀኝ ዘመም ናቸው ነገር ግን በአካታችነት ረገድ ከዘውግ አሃዳውያን የተሻለ አመለካከት ያላቸው ጥቂት የዚያ ቡድን ሰዎችም አሉ ጥቂት ስለልዩነታቸው ለማሳጠር ሲባል የተጠቀለሉ ዝርዝራቸው ግን ከዚህም ውስብስብ የሚሉ ጉዳዮች አሉ አንደኛ ስለገቢ አለመመጣጠን ኢንኢኳሊቲ ግራ ዘመሞች የገቢ ልዩነት እንዲመጣጠን ባለሀብቱ ብዙ ታክስ ይጣልበት ገበያ ውስጥ መንግስት ጠለቅ ያለ ቁጥጥር ይኖረው ይላሉ የገቢ መመጣጠን ያስቀድማሉ ቀኝ ዘመሞች ሀብትና ንብረት የማፍራት ነጻነት ይከበር የመንግስት ቁጥጥርና ጣልቃ ገብነት ይቀንስ ይላሉ የኢኮኖሚ ነጻነትን ያስቀድማሉ ሁለተኛ ስለ መሬት ባለቤትነት ናቹራል ሪሶርስስ ግራ ዘመሞች መሬት በመንግስትና በህዝብ የጋራ ቁጥጥር ስር መሆን አለበት ይላሉ መንግስትን ያምናሉ ቀኝ ዘመሞች መሬት እንደማንኛውም ንብረት በግለሰቦች መሸጥ መለወጥ አለበት ይላሉ ገበያውን ያምናሉ ሶስተኛ ስለ መሳሪያ መታጠቅ ጋን ራይትስ ግራ ዘመሞች የዜጎች መሳሪያ የመታጠቅ መብቶች ላይ ጥብቅ ቁጥጥር ይደረግ ይላሉ መንግስት ይጠብቀን ይላሉ ቀኝ ዘመሞች የዜጎች መሳሪያ የመታጠቅ መብቶች ላይ ከፍ ያለ ነጻነት ይላሉ ራሳችንን እንጠብቅ ይላሉ ስለ አካታችነት ኢንክሉዥን ግራ ዘመሞች መጤዎች ስደተኞችና ወዘተ ባለሙሉ መብት ተጠቃሚዎች ሆኑ ከነማንነታቸው ሰባዊ ክብራቸው ይጠበቅ የመረጡት ቦታ የመኖርና የመስራት መብታቸው ይከበር ይላሉ ነባራዊ ስርዓተ ማህበር እየተለወጠ መሄድ አለበት ይላሉ ቀኝ ዘመሞች መጤዎችና ስደተኞች ቢቻል እንዳይገቡ ይደረግ ካልተቻለ ባህል እንዳይበርዙ ይደረግ ወይም ወደ መጡበት ይመለሱ ይላሉ ነባራዊ ስርዓተ ማህበር እንግዶቹን እየዋጠ መሄድ እንጂ መለወጥ የለበትም ይላሉ አምስተኛ ስለ ግልጽነት personal freedoms
ግራ ዘመሞች ሰዎች በግላቸውና በውቀት በሚወስኑት ጉዳይ መንግስት ጣልቃ መግባት የለበትም ይላሉ። ይህም የተመሳሳይ ጾታ ግንኙነት መብቶችንና የውርጃ መብቶችን ይጨምራል። የግል ነጻነትን ያስቀድማሉ። ቀኝ ዘመሞች ለምነት ባህልና ወግ ቀድሚያ በመስጠት ዜጎች በብዙሃኑ ሴት ተቀባይነት የሌለው የግል ጉዳይ ሳይቀር መንግስትቃዊ ማዕቀብ ሊጥልበት ይገባል ይላሉ። የባህላዊ ሴቶችን መከበር ያስቀድማሉ። ባጭሩ የባህል ጉዳይ ሲሆን ቡድን እንዲቀደም የሚፈልጉት ቀኝ ዘመሞች ናቸው። በኢኮኖሚ ጉዳይ የግለሰብ ነጻነትን ያስቀድማሉ። በተቃራኒው ግራ ዘመሞች በባህል ጉዳይ ሲሆን የግለሰብ ነጻነት እንዲቀደም ይፈልጋሉ። በኢኮኖሚ ግን የቡድን መብቶችን ያስቀድማሉ። በታዋቂ ሰዎች ምሳሌ ለመስጠት ያክል ባራክ ኦባማ ግራ ዘመም ወይም ተራማጅ ናቸው። ዶናልድ ትራምፕ ደግሞ ቀኝ ዘመም ወይም ወጋ ጠባቂ ነው። መሃሉ የት ነው? መሃሉ ይባላል። ብዙ ጊዜ መሃል የሚባለው አንተምተው አይነት የገላጋይነት ቦታ ያለው አይነት ነው። ነገር ግን የግል ነጻነታቸውንም የቡድን ክብራቸውንም ሁለቱንም የሚፈልጉ ሰዎች ናቸው እዚህ ያሉት። ብዙሃን ከግራ ወደ ቀኝ እንደ ግል ምርጫቸው ሊዋልሉ ይችላሉ ብሎ መገመት ይቻላል። የግል ነጻነታቸው እየበለጠ የሚጠቅማቸው ጉዳይ ላይ ስለ ግል ነጻነት ይከራከራሉ። የቡድን ክብራቸው እየበለጠ የሚጠቅማቸው ቦታ ላይ ስለ ቡድን መብቶችና ጥቅሞች ያወራሉ። መሃሉ ባጭሩ የማመቻመች ኮምፕሮማይዝ መስክ ነው። ከላይ በተጠቀሱት መስፈርቶች ራሳቸውን የተለያዩ ብሔርተኞችን የፖለቲካ ድርጅቶችንና ፖለቲከኞችን መመዘን ትችላላችሁ። ውድ ሐሳብ ሜዳ ታዳሚዎች የበፍቃዱ ኃይሉን ጽሑፍ እንዴት ቻቀረብንላችሁ?